የግብርና ሚኒስቴር መረጃዎች እንደሚያሳዩት ግብርና 27.5 ቢሊዮን ዶላር ወይም 34.1 በመቶ የጠቅላላ የሀገር ውስጥ ምርት ድርሻ መያዙን፣ 79 በመቶ የሚሆኑ ዜጎች መተዳደሪያ መሆኑን፣ በተመሳሳይ 79 በመቶ የሚሆነውን የውጭ ንግድ ገቢ መሸፈኑን፣ እንዲሁም በሰፊው ለሀገር ውስጥ ኢንቨስትመንት ገበያ የጥሬ እቃዎች አቅራቢነቱን ያመለክታሉ። ከዚሁ ጋር ተያይዞ ሚኒስቴሩ የስንዴ ምርታማነትን በ2011 ዓ.ም ካለው 2.7 ሜትሪክ ቶን በሄክታር መጠን በ2015 ዓ.ም ወደ 4 ሜትሪክ ቶን በሄክታር ለማሳደግ እንዲሁም በ2011 ወደ ሀገር ውስጥ የገባውን 1.7 ሚሊዮን ሜትሪክ ቶን በ2015 ሙሉ በሙሉ ለማስቀረት ማቀዱን ይፋ ማድረጉ ይታወቃል። ይህንን እቅድ እውን ለማድረግ የአፈር አሲዳማነትና ምርታማነት ላይ በመስራት የመስኖ ልማት በማስፋፋት የማዳበሪያ አጠቃቀምና የግብርና ሜካናይዜሽንን በማሳደግ እንዲሁም የመንግስትና የግሉን ዘርፍ ሽርክና ለማጎልበት መንግስት በትኩረት ሲሰራ ነበር። አሁን ካለንበት 20 ዓመታት ወደፊት ብናልፍ በ2042 ዛሬ ከምናመርተውና ከምንመገበው እጅግ የላቀ የምርት ባለቤት መሆን የግድ ይለናል። ያለዚያ በበሬ እየታረሰ እንዲሁም እዚህ ግባ በማይባል የግብርና ግብዓት አጠቃቀም ከቀጠልን ዘርፉ ምርታማ ሆኖ የዜጎችን የምግብ ዋስትና የማረጋገጥ እቅድ ያለመሳካት ቅርቃር ውስጥ ይገባል። ይህንን መሰሉን አስከፊ ሁኔታ ለመቀልበስ የግብርና ሜካናይዜሽንን በአግባቡና በበቂ ሁኔታ በመጠቀም እንዲሁም ዘርፉን በቴክኖሎጂ በማዘመን ሀገሪቱ ያላትን ወጣት አምራች ኃይል ወደ ዘርፉ በማስገባት የአርሶ አደሩን ምርታማነት ከሌሎች ታዳጊ አገሮች ልቆ እንዲገኝ ማስቻል ተገቢ ነው። ከባለፉት 3 ዓመታት ወዲህ መንግስት ለዘርፉ ከፍተኛ ትኩረት በመስጠት ዘመናዊ የግብርና ዘዴና ሜካናይዜሽንን የማስፋፋት የመሬትና የአርሶ አደሩ ምርታማነትን ማሳደግ፣ የማምረቻና የማቀነባበሪያ ኢንዱስትሪዎችን በማጎልበት ዘርፉ ከኢንዱስትሪና ከአገልግሎት ዘርፎች ጋር በማቀራረብ የግብርና ምርቶች በኢኮኖሚ ውስጥ የሚኖራቸው ድርሻ በአንጻራዊ መልኩ እንዲያድግ ከፍተኛ ሚና እየተጫወተ ይገኛል። በመጀመሪያዎቹ 2 ሩብ ዓመታት ላይ በኢትዮጵያ የተመዘገበው እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካኝ በ6.6 በመቶ እድገት እንደሚኖረው የሚጠበቅ ሲሆን ይህ እድገት ከአምናው ጋር ሲነጻጸር መጠነኛ ጭማሪ እንዳለው ከብሔራዊ የማክሮ ኢኮኖሚ ምክር ቤት የተገኘው መረጃ ያመላክታል። ለዚህ እድገት መመዝገብ በዋነኝነት በግብርናው ዘርፍ በተለይም በሰብል ምርት ላይ የታየው እምርታ ተጠቃሽ ነው። የመኸር ምርት እንደተጠበቀ ሆኖ የበጋ ስንዴን ምርትና ምርታማነትን ለማሳደግ ከፍተኛ ርብርብ መደረጉን ተከትሎ 613,000 ሄክታር መሬት ላይ ከ25 ሚሊዮን ኩንታል በላይ ምርት እንደሚሰበሰብ ይጠበቃል። ከውጭ ንግድ 2.95 ቢሊዮን ዶላር የተገኘ ሲሆን ከዚህ ውስጥ 2.05 ቢሊዮን ዶላር በሆነ ድርሻ አሁንም ግብርናው የውጭ ንግዱ የጀርባ አጥንት ሆኖ ቀጥሏል። አጠቃላይ ግብርናው የኢትዮጵያን ኢኮኖሚ ባክቦን ሆኖ የተሸከመ እያበላን ያለ በቀላሉ የማይተካ ሴክተር መሆኑ እንደተጠበቀ ሆኖ አሁንም ሊታረስ የሚችል ሊለማ የሚችል ሰፋፊ መሬት፣ ውሃ፣ ጉልበት ስላለን አስፍተን ብንጠቀምበት የምናስበውን ኢኮኖሚክ እድገት ለማምጣት የሚያግዝ ይሆናል። የኢትዮጵያ ምጣኔ ሀብት ከፍተኛ ፈተና እየገጠመው ያለው ከዋጋ ግሽበት አንጻር መሆኑን ጠቁሟል። በዚህም የዋጋ ግሽበቱ በዋናነት በምግብ ነክ ሸቀጦች ላይ በከፍተኛ ሁኔታ መመዝገቡን ጠቅሶ ይህም ካለፈው ዓመት የሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6 በመቶ መመዝገቡን የቅርብ ጊዜ መረጃዎች ይጠቁማሉ። በበጋ ስንዴ ምርት ላይ የታየውን አበረታች ውጤት በማጎልበት የስንዴ ምርትን ሙሉ በሙሉ ከውጭ ማስገባትን ለማስቀረት የሚደረገው ርብርብ የራሱ የሆነ በጎ አስተዋጽኦ ማበርከቱ እንዳለ ሆኖ የግብርናው ዘርፍ መዘመንና የምርቱ መጨመር በራሱ ገበያውን ለማረጋጋት ጉልህ ሚና እንደሚኖረው ይጠበቃል። ሁልጊዜ እንደምታውቁት የእኛ ግብርና ዝናብን ጠብቀን በዓመት አንዴ ነው የምናደርገው። መሬቱ ደግሞ በጣም እምቅ አቅም ነው ያለንና አንዱ ትልቁ ዲፓርቸር ባለፉት 2-3 ዓመታት ውጤትም እያስገኘ ያለው የዚህ የበጋ ግብርናን በተመለከተ ነው። መሬትን ማቀናጀትና በጋራ የማረስ አሰራር እንዲሁም ቴክኖሎጂ ስራ ላይ ማዋል በሰዎች ምክንያት እየተከሰተ የሚገኘውን የአካባቢ መራቆት፣ የአፈርና እጽዋት ጉዳትን እንዲቀንስ እንደሚያደርግ ይጠበቃል። ነገር ግን እየተባባሰ የመጣው የአካባቢ ጥበቃ ችግር መጠነ ሰፊ ጥፋትና ውድመት ከማስከተሉ በፊት መንግስት አፋጣኝ እርምጃዎችን በመውሰድ በየዓመቱ የአረንጓዴ አሻራ መርሃ ግብር ተግባራዊ እያደረገ ነው። ይህም የአየር ንብረት ለውጥን መቋቋም ብቻም ሳይሆን ምርታማነትን በማሳደግ የምግብ ዋስትናን የሚያረጋግጥ ነው። የመሬትና የምግብ ዋስትና ቁርጠኝነትን በተመለከተ የቀረበው የፕሮፌሰር ደገፋ ቶሎሳ ጽሑፍ አሁን ላይ እየጨመረ ከሚሄደው የህዝብ ብዛት አንጻር የሀገሪቱን የምግብ ዋስትና ለማረጋገጥ ኢኮኖሚው ላይ መዋቅራዊ ለውጥ ማድረግ፣ የአነስተኛ አርሶ አደሮችና አርብቶ አደሮች እርሻና ከብት ርቢ ማዘመንና ከእርሻ ውጭ ያሉ የገጠር ገቢ ማስገኛ ስራዎችን ማስፋፋት እንደሚ
እንደሚገባ በመክራ ሐሳብነት ያቀርባል። የኢትዮጵያ የግብርና ልማት ችግሮች የሚመለጩት የዘመኑ ቴክኖሎጂ ያፈራቸውን የኢኮኖሚና ማህበራዊ ትሩፋቶች ተጠቅሞ እጅግ አድካሚና ኋላ ቀር ከሆነ ያስተራረስና ግብርና ስልታ ለመላቀቁ ነው። ሆኖም አርሶ አደሩን በተሻለና ዘመናዊ ትራክተርና ኮምባይነር በማገዝ የግብርና ሙያውን ቀላልና ማራኪ በማድረግ የምግብ ዋስትናን ማረጋጋት እንደሚቻል ትልቅ ኢኮኖሚያዊ ጉልበት እንደሚፈጠር መታመን አለበት። ጥራት ያለው የኢኮኖሚ እድገት ነው ያለው። ጥራት ያለው ድጋፍ ነው መሆን ያለበት። ካሁን በፊት ያየነው አይነት የባከነ አላማውን የሳተ ድጋፍ ሳይሆን ጥራት ያለው ድጋፍ ማነቆ ካለመሆን ጀምሮ ማለት ነው። ጥራት ያለው ድጋፍ ለትክክለኛው ባለሀብት፣ ለትክክለኛው የግል ዘርፍ፣ ለአምራቹ ከተሰጠ ምን ያህል ወደ ምርታማነት መሸጋገር እንደሚቻል ከነባሩም በሌሎችም ብዙ ማንሳት ይቻላል። ይህ በእንዲህ እንዳለ የኢትዮጵያ ህዝብ ቁጥር 120.6 ሚሊዮን መድረሱ የሚገመት ሲሆን በዚህ መጠንም የዓለምን ህዝብ ብዛት 1.47 በመቶ የሚጋራ ሲሆን በዓለም የሀገሮች የህዝብ ብዛትም 12ኛ ደረጃ መያዙን የዓለምን የህዝብ ብዛት የሚያሳየው World Demotris World Population Data መረጃ ያመለክታል። በዚህም ከ29 ዓመታት በታች እድሜ ያለው ብዛትም ከጠቅላላው ህዝብ 69 በመቶ የሚጋራ ወይንም 76 ሚሊዮን ነው። የኢትዮጵያውያን ቁጥርም በየአመቱ በ1.9 በመቶ ያደገ በ2022 ዓመተ ምህረት 136 ሚሊዮን ሊደርስ እንደሚችል ይገመታል። በተመሳሳይ ወቅት የሀገራችን ኢኮኖሚ በየአመቱ በአማካኝ 7 በመቶ እንደሚያድግ ይጠበቃል። እነዚህን አሃዞች ግምት ውስጥ ካስገባን የግብርናው ዘርፍ ከባድ የቤት ስራዎች እንደሚጠብቁት ድምዳሜ ላይ ያደርሰናል። ምክንያቱም ያደገ የሚመጣውን የህዝብ ቁጥር እንደ እድል ተጠቅሞ ከውጭ እርዳታ ጥገኛ ላለመሆን የገጠር ግብርና በቴክኖሎጂ ከመደገፍ ጎን ለጎን የከተማ ግብርናን በዘመናዊ መልኩ ማሻሻል ተመራጭ ስትራቴጂ እንደሆነ ጥናቶች ያመለክታሉ። በሀገር አቀፍ ደረጃ 1.5 ሚሊዮን ተማሪዎች በምገባ ፕሮግራም ውስጥ የታቀፉ ሲሆን በአዲስ አበባ ብቻ 300 ሺህ ተማሪዎች በዚሁ መርሃ ግብር ውስጥ እንደሚገኙ መረጃዎች ይጠቁማሉ። ከዚህ አንጻር የከተማ ግብርናን የህይወት ዘዬ በማድረግ ራስን ከመመገብ አልፎ ለሌሎች መትረፍ እንደሚቻልም በጠቅላይ ሚኒስትር ጽህፈት ቤት የተተገበረው የከተማ ግብርና ልማት ትልቅ ትምህርት መቅሰም ያስችለናል።